አይ ሁሌ ነው የሆነ ነገር ልገዛ ነው በቃ የምፈልገውን ነገር ሳደርግ ወዲያው ማለት ዞር ያረክሽ እኔ አንተ የምትለው ነው እኔ ለእናንተ ማስደስተ ሰላም ጤና ይስጥልን ውድ አዲስ ዜማ ቤተሰቦች እንደምን ቆያችሁ እንደመጣችሁ እግዚአብሔር ይመስገን እኛ በጣም ደህና ነን እንግዲህ ከአስር ቀናት በኋላ ኦልሞስት ተገናኝተናል የዛሬው ቪዲዮ እንግዲህ እናንተን የሚያስተምር ቁም ነገር የሚያስይዝ እንዲሁም ደግሞ የምትስቁበት የምትጫወቱበት ይሆናል ብዬ ተስፋ አደርጋለሁ በእውነት ዛሬ ደስ ብሎኛል በህይወቴ እንግዲህ እንዲኖረኝ ከምፈልጋቸው ወሳኝ እቃዎች መካከል ወሳኝ በሉት አማሰብሉትም አላቅም ለእኔ ግን ያስፈልገኛል ቢኖረኝ ደስ ይለኛል ብዬ የማስበውን እቃ ገዝቻለሁ ላሳያችሁ ፈልጋላችሁ እናንተ ብቻ አለም ደስ የሚላችሁ ቃልዬም ደስ ይላታል ብዬ ተስፋ አደርጋለሁ አይፎን ፕሮ ማክስ አይፎን 13 ይላል በጣም ያው ጥሩ ስልክ ነው አብሶ እንደዚህ ለኛ አይነቶቹ ለዩቲዩበሮች ቢኖራቸው ለቀረጻም ለምንም ለኤዲቲንግም የሚመች ስልክ ነው ግን እኔ አይደለም አጋጣሚ አንድ ጓደኛዬ ነው ገስቶ ሳዩ ድንገት ሐሳብ መጣልኝና ከሱ ተበድሬ ያው ቃልዬን ፕራንክ ለማድረግ ይዤ የመጣሁት ዛሬ እንግዲህ ቃልዬን ፕራንክ ለማድረግ አስቤያለሁ ሐሳቡን መሰላችሁ ብዙ ጊዜ በባለትዳሮች መካከል ይሄ ከገንዘብ ደብቆ የማስቀመጥ ለብቻ ሲቪ ማረግ ለሆነ ነገር ሲያስፈልግ ከሚስት ወይ ባለሞ ከሚስት ደብቆ ገንዘብ የማስቀመጥ ነገሮች አሉ አንዳንድ ባለትዳሮች ላይና እሱ ነገር አግባብ ነው አይደለም የሚለው ነገር አጨቃጫቂ ነው ብዙ ባለትዳሮች ጋር ያው እና ዛሬ ያው ከቃልዬ ይሄን ነገር አጣቅም በነገራችን ላይ አጋጣሚ ሆኖ ቃልና እኔ የሆነ ፕሮጀክት ለማሳካት ሁለታችንም ያቅማችን እየሰራን ያቅማችን እያረግን ያለ ነው እና እጃችን ላይ ኦልሞስት ለእንደዚህ አይነት ነገሮች ወጪዎች የሚሆን ገንዘብ የለንም እና ምንድን ነው ያችን ነገር ማሳካት ስለፈለግን ሁላችንም ያች የመጣችውን ገንዘብ ወደዛ እያደረግን እንግዲህ ያን ዳር ለማድረስ ነው እየሰራን ያለ ነው እና በዚህ መሀል እንግዲህ ድንገት እኔ ለብቻዬ እሷ ሳታቅ ገንዘብ እንዳጠራቀምኩ ነው የምነግራት ማለት ነው ለብቻዬ ከእሷ ደብቄ ገንዘብ እንዳጠራቀምኩና እንደገዛሁት ነው አሁን ድንገት ሄጄ ሰርፕራይዝ ላትና ያው ቃል ይህን ነገር ገዛው ምናምን ላታለሁ ለምን አልነገርከኝ ምናምን ስለ ሰርፕራይዝ ላደረግሽ ፈልጌ ነው በቃ አቀው በጣም ፈልገው ነበር ያስፈልገኝ ነገር ነበር ብዬ ላታለሁ ማለት ነው ከዛ በኋላ እንዴት እንደዛ ታረጋለ ምናምን ብላ ያው እንግዲህ ሁቷን መፍጠራት ይችላል እኔ በተቻለ መጠን ንግግሯን እየተጠቀምኩ በቃ ማይስማማ የሚያጣርስ ነገር ነው እየተናገርኩ እሷን ወደ እንዴት ነው እልህ ውስጥና ነገር ውስጥ የሆነ ብስጭት ውስጥ ለመክተት ነው ሞክሮ በዛ መካከል ግን እናንተ የእሷን መልስ እየሰማችሁ እንግዲህ ፈታ ትላላችሁ ወይ ደግሞ ትማሩበታላችሁ ብዬ ተስፋ አደርጋለሁ ክፉ እንደማትመልስልኝ ባለሙሉ ተስፋ ነኝ እንግዲህ በበጎ ትቀበሏለች ወይስ ደግሞ በመጥፎ ትቀበሏለች ከእሷ ደብቄ ገንዘብ ማጠራቀሜን የሚለውን ነገር ነው እስቲ እናንተም ደግሞ ከባል ከሚስት ደብቃ ሚስትም ደግሞ ከባል ደብቆ ገንዘብ ማጠራቀም አለበት ወይ ደግሞ ባል የማያውቀው ሚስት ገንዘብ ይኖራት ይገባል ወይ ደግሞ ሚስት የማታውቀው ገንዘብ ባልየው ሊኖረው ይገባል ወይ የሚለውን ነገር ጥያቄ ነው እና እስቲ ተወያዩበት ኮሜንት ላይ ያስቀምጣችሁ እንደኔ ግን ሚስትም ባልም ሁለቱም የማያውቁት ገንዘብ ለየብቻ ያስቀመጡት ምራቸው አይገባም ብዬ ነው የማስበው እስቲ እንግባና ደግሞ የእሷን ሀሳብ ከፕራንኩ በኋላ የምናይ ይሆናል ውስጥ ግን ስገባ ያው እንደ በፊቱ ካሜራ ይዤ ምናምን ነገር ደስ ብሎኛል ሰርፕራይዝ ብዬ ማድረግ ስለማልችል ካሜራውን የሆነ ቦታ እዛ ከተቀመጡ ከተረጋገው በኋላ ደብቅ ያስቀምጬ እንግዲህ ጨዋታዬን የምጀምር ይሆናል ማለት ነው ጥሩ ጊዜ ይሆናል ብዬ ተስፋ አደርጋለሁ ቃልዬ እንግዲህ ይህን ፕሮግራም ስታይ የታቀደልሽን ቀለል ያለሽ ፕራንክ በጥሩ እንደምትወጭ እርግጠኛ ነኝ እስቲ ውስጥ እንገናኝ እንግዲህ ከዛ ሆኜ አይቼዋለሁ አይታይም ስለሆነ ይህንን ፕራንክ ለመስራት በጣም ነው የታገልኩት በጣም ቦታ መረጣ በጣም ተቸግሬያለሁ ያለኝ የመጨረሻ ያገኘው አማራጭ ከቲቪው ስር መደበቅ ነው ከጀርባ እና ቆንጆ ሆኖ ተደብቋል ቤት ተስፋረጋለሁ አጋጣሚ ቃልን ወተት አምሮኛል በቃ ልትወጣልኝ ወይ ደግሞ ወደዛ ልትሄድልኝ ስላልቻለች ወተት አምሮኛል ብዬ ሱቅ ልኬያታለሁ እና ወተት ልገዛ ሄዳለች እስቲ እንግዲህ ሳካል ቤት ተስፋ አደርጋለሁ ያው እንግዲህ እናንተ እንድትማሩበት ነው ዋናው ቁም ነገሩ እስቲ ምን እንደምትለቀቅ እንግዲህ አብረን ምን ይሆናል ማይኮቹን ደባብቀ
ትራንስፈር ምናምን ነገር ከኋላ ላረጋቸው እጅ ላይ ለማድረግ ያው ብርሃን መብራት ስላላቸው ያስቸግራል። አንዱን እዚያ አካባቢ ሆን ይሄ ወደዚህ ከመጣች ምናልባት እሷ ቅድም እዚህ ጋር ስለነበረች ስልኬ እዛ ነው። አሁን ደስ ምንም አላሳየዋትም። ምሳ ብልተ ምናምን ጨራርሰን አካጣቢ ወደዛ ቦያ ዝም ብዬ አልኳት እና እንግዲህ እስክትመጣ ጠብቃት። ሲሪ ይላል አንተ? ሲሪ አለ ለማን ነው?
ማነው ፍቅሬ? ክርስቲያን ነው። የምር አቀልድ? አዎ። ስንት ይመስልሻል? ውድ ነው። ያንተ ማትገዛ ራሴ ገዝቼ አንቺ ነው ቀናሽ እንዴ? ብቀናማ ከሻረግላሉ ዜጎስ እጅ ከዚህ በኋላ ቪዲዮ ትንሰራ አንቸገር። የምር ነው እየቀለድክ? አምሽ ከየት አመጣ? ወይስ ስጦታ ተሰጥቶ? ስጦታ ሚስጥር ነው፣ ሚስጥር ነው። ከየት እንዳመጣ ነገር ሚስጥር ነው። ምንሽ ማብራ ሚስክ እንዴ? ምንት ከዛል ማክስ ምን ማውጭ ግን ያለው እና ሀገራችንም ሰላም ስላሉ ቹሪ ወታው እኮ ማነው ነው በጨውቱ ሰይሰጣል እኮ የማን ነው አሁን ወደ ስንት ተናገረ? ማን አስቀምጥልኝ ብሎ ነው ሰጥቶ ነው ነው እንትን ታበጅልሽ የምር እስኪ እውነት ገዝቼ ነው በእኔ ያደርች ከየት አመጣ ብር? እኔ ከማውቀው ብር የለም ማለት ነው የምታጠራቅመው። አይ በቃ እኔ በጣም የምትፈልግ ነበር እና ገዛ ብሎ ለቀሰኞችንም ሰርፕራይዝ ማድረግ ስለፈለግኩ አጠራቀምኩ እና ገዛ አንቺም ገዛልሽ እስላ ወደፊት አጠራቅመህ ገዛ። ይህን የሚያክል ስልክ መግዣ ብር አጠራቅመህ ገዛ። እኔ ማላውቀው ብር ኖሮ እኮ አጠራቅመኩ። በምን አጠራቅምክ? አካውንት ስላለው ብር አላውቀውም እንዴ? ያኔ መሀል ላይ አዲስ አበባ ነበር። አዲስ አበባ ጥሩ ጥሩ ስራ ስሰራ ምናምን ነገር ከዛ በኋላ ጨዋ መኩል ላይ ሳት ነግረኝ ያስቀመጥከው ብር አለ ማለት ነው እኮ ሰርፕራይዝ አድርግ ስለፈለግ እኮ ነው። ድንቅም ቆንጆ ነው። ምንም ቆንጆ አይደለም። ስልኩ ቆንጆ ነው ግን ቆንጆ አይደለም ሲያራው ስላልክ የምር ሲጀመር ለእኔ ስለምን ሳትነግረኝ ሰርፕራይዝ? እኔ ሰርፕራይዝ የሚባል ነገር ችግር የለውም ግን ብር ሌላ ቦታ እያደረገኝ መቼም ታውቃለህ የሚያስፈልገንም ብር አይደል እንዴ? ሲጀመር ለምን ተዋሸኛለህ? ብር ያለህን አለ እንዴ? እንዳለ ባለፈው የሰጠኸኝ እና ያስገባ ነው ከሱም የደበክ ያለኝ ይሄ ነው የምትለው እየዋሸን ነበር ማለት ነው? እንትን እኮ መሬ ለዛኛ የሚሆነውን ነገር እኮ ያቅምን እያደረግኩ አይደል? ያቅማችን እያደረገ ነው ግን በቃ በህይወት ያስፈልገኛል ብዬ ስላሰብኩ ይህ ነገር የገዛሁት እንጂ ዩኒቨርሲቲ አይደለም። ያስፈልግሃል ላይ ነው ግን ሲጀመር በቅርብ ነው ስልክ የገዛሁልህ። ሲጀመር አንተ ስልክ አታበረክትም፣ መስበር ነው ስራክ። አሪፍ ስልክ ነው የገዛሁልህ አይደል እንዴ? ስንት ብር አውጥቼ እሱ አሪፍ ስልክ ከሆነ ግን ማለት የተሻለ ነገር ሲመጣ ነው መቀየር የለብኝ። መቀየር አይከፋኝም ማለት እኔ መቀየር ምንም የሚከፋኝ ነገር የለም። ቢያንስ ግን ተነጋግረን አሁን ላይ ያስፈልግሃል ወይ አሁን ላይ አስቸኳይ ነው ወይ? መቼም አስቸኳይ ላይ ያለውን ነገር አሁን ላይ ማድረግ ያለብን አሁን ላይ እንደው የሚያስቸኩልክ ስልክ ነው ወይንስ የጀመርከው ፕሮጀክት ነው የሚያስፈልግክ? አሁን ላይ ግዴታ ብር ማውጣት ያለብን ለየትኛው ነው? ሲቀጥል ደግሞ እንደዚህ አይነት ሰርፕራይዝ እኔ እናንተ ጋር እንደዚህ አይነት ነገር የለም። ብር ተደባብቆ እኔ ያለኝን ነገር መቼም ታውቀዋለህ፣ አካውንቴ በእጅ ነው። አካውንቴ በእጅ በእያንተም አካውንት በእጅ ነው። ጭራሽ ከአካውንቴ ደብቀህ ደግሞ ሌላ እያረክ ከሆነ ደግሞ ናርዬ ይሄ አሳመነኝ ሙሉ ለመናገር። አንቺ በቃ ሁሌ እንደስተስተሽ ነው ማለት? አይ ምን ነው ምን ነገር ልገዛ ነው በቃ የምፈልገውን ነገር ሳልገ ወዲያው ማለት ዞር ያረክሽ። እኔ አንተ የምሬን ነው ወይ? እኔ ለኛ አንተ ደስታ ማስደስተ ታዲያ ምን ባስደስተኝ? ያኛውን ስልክ ለምን ሰጠው? የታረክ ያኛውን ስልክ ይሄው ካሜራ ስለምን ስልክ ላይት ብቻ ነው ማለት ቸገረ ይይዝ ምን በቃ ለሱ ሰጣሉ። በጣም ደግሞ ቆሽ ጀመርክ ነው ምን ማለት ነው? ምንም አልገባኝም ማርዬ። ምንም ይሄ ቁድ ቆሽ አለ ምን ነው? እስከዛሬ እንደዚህ ተደብቅ ነበረብህ? 100 ሺህ ብር ቆም ነው ምን እና 100 ሺህ ብር ትንሽ ናት እንዴ? ትንሽ ናት ወይ? እኔ ለራሴ አንድ ነገር ሳረጋይ ታይ ታውቃለህ? ለራሴ ምን ገዝቼ አውቃለሁ? ለኔ በቃ ስሙ ወደ ይወደሽ ነው እኮ ነው ወደሽ ነው ነው አይ ነው ምን ምናልባት እኔ ፋንሲ ነገር ላያምረኝ እንደዚህ አይነት ነገር ሊለውበት ይሆን ይችላል። ግን መዘነት ምናልባት እኮ አይጣል አልጣላም እኮ ነው ጋር ግብር ነው ያለው ነው ነኛ ያናደደሽ? ለምን ብሩን መጀመሪያ ሲጀመር ለምን አልነገርከኝም? ሰርፕራይዝ ታረክሽ ፋስ ቢ ነው
እንደዚህ አይነት ሰርፕራይዝ ነው ያፈልግማ። እንደዚህ አይነት ሰርፕራይዝ እንዳን ያሉት ምንም ይሉ ሰርፕራይዝ ነው ይሄ። እስከዛሬ ድረስ አይቼ በማላቀውን ብር ሲቀጥል ደግሞ የሚያስፈልግህን አሁን ላይ የሚያስፈልገው ብሩ ለምንድነው ነው? 100 ሺህ ብር ቀላል ነው? እሺ ብታረግ እንኳን ያኛውን ስልክ እንኳን ቢያንስ እንኳን የዚህን እኮ ከግማሽ በላይ ሸፍንም እንዴ? ቢሸጥ እንኳን ለየው መስጠት አይከፋኝም። ፍቅር ለምን ለሱ ሰጠያልኩ አይደለም ግን አሁን ላይ ብር ያስፈልግህም ወይ ነው ያልኩ ያለሁት። ብር ያስፈልገኛል በቃ ዜራ ጋር እንዴ ሰርተናል ምንድነው ይሄ ነገር ሁሉ ነው ነገር አንዳንድ በቃ የሆነ ቅይር የሚያደርግሽ ነገር አለ። ያማል እንዴ? ምን ላይ ተቀየርኩት? አይ በስነ ስርዓት እያናወራ ታዲያ ምን ነው? እኔ እኮ ይሄን ነገር እኮ ለራሴ የሚያስፈልግ ደግሞ ለጋራጅ ጥቅም ነው አይደል? ዩቲዩብ ላይ እንሰራበታለን። ዩቲዩብ ላይ ጥሩ ካሜራ ጥሩ ቀረጻ እንኖር ነው በቃ የሚያገዘን የሚረዳን ነገር ነው ያልኩት። እኔ እሱ መች ከፋኝ። ግን አሁን ላይ አልነበረም ማድረግ ያለብህ። ሰዓት አለው ሁሉም ነገር ጊዜ አለው። 100 ሺህ ብር ያህል ነገር ስንት ነገር ሸፍንልሃል? አንቺ ከኔ ጋር የደበቅሽው ብር የለሽም አካውንትሽ ውስጥ? ግን ታምልኝ እውነት ምን ያው አካውንቴ ምን ያው ከፈለክም ስልኬንም ታውቀዋለህ። ምን አካውንት የደበቅኩት ምን ነገር አለኝ? ምን አለ ከአንድ አካውንት ውጭ እኔ ምን አለኝ? እሺ ምን ሽጣ ለምዶ ምን ሽጣው መልስለት ከፈለክ ከገዛበት ቦታ። የምር ግን ልክ ነኝ ብለህ እያሰብክ ነው ያለኸው? ፍቅር የምሬ ነው ልክ ነኝ ይሄ መግዛቴ ልክ ነው እያልክ ነው? አሁን ላይ ማድረግ ነበረብህ በዚህ ሰዓት? ሰዓት የሚባል አለ እኮ አባቴ አባቴ ይሄ ማርያምን ሰዓት የሚባል ነገር አለ። ሀይ እንዴ ቢያንስ አንድ ነገር እኮ ስታደርግ ራስህን እየጎዳ የሚያስፈልግህን ነገር እየቀነስክ ነው እንጂ ዝም ብለህ ስለፈለክ ብቻ ማጠራቀም እችላለሁ ስላልክ ብቻ አጠራቅመህ አታደርግም። ደግሞ በማይ ያስፈልገናል ብለን ተነጋግረን ተመካክረን አዎ ስልክ መቀየር አለበት ብለን ራሳችን ሁለታችንም ተነጋግረን ነው እንጂ ማድረግ ያለብን። ሰርፕራይዝ ስልክ ቀየርኩ አይባልም። ተከንሽ እንትን ደስ አይልሽ ይችላል አቃለሁ። ምክንያቱም ሁሌ ነው ባለፈው ታም ከአንቺ ተሻለ ስልክ ሲይዝ የሆነ እንትን አልኩሻል። ያው ከአንቺ ተሻለ ስልክ ብትይዝ እኔ የሚከፋኝ እኔ አይደለሁ እኔ ገዝቼ የሰጠሁህ። ቢከፋኝ ለራሴ አላደርገውም እንዴ? እኔ ለስልክ ፍቅር ኖሮኝ ነው? ንገረኝ እስኪ። እኔ ቃስተስ ያስደስተኛል? እኔ አንተ የበለጠ ነገር ስላገኘህ እኔ ይከፋኛል? እስኪ የምር ንገረኝ። እኔ አንተ አሪፍ ነገር ስታገኝ እኔ ይከፋኛል? ያለኝን እንዳለ እኔ ወደ አንተ አይደል እንዴ የማደርገው? እሺ ጮና ደስ እንደዛሻል። ምን የሚሉት ዛሬ አስተሳሰብ ነው አንተ ግን እያሰብክ ያለው እንዴ? ከቀልብ ሆነ እንጂ ሸጩ አልኩሽ በቃ ምንድነው? ተረጋጋ፣ እቃውን አትነካ። እሺ አሁን እንደዚህ ነው ማሪ። ይሄኛው ለባለቤቱ መልስለታለሁ። ምን ታስቢያለሽ? አንዳንዴ ሰዎች እንደዚህ በትዳር ውስጥ የተለየ ለብቻ ደብቀው አካውንት የሚያደርጉት ነገር አለ እና እንዳንተ አይነቶቹ ነበሱ የምርተናጥሽ እንዲ ያደረጋብሽ አስብሽ። እኔ ምን አባቅላሉ አድርገው ማታውቀውን ስታደርግ እዚህ ጭም የቀለት ትንሽ እንዲ ፕራንክ የምታደርግ ወሬኛ የታከል ይመስታለ ፈልግ እዛ ውስጥ የለም እዛ ውስጥ የለም ከጀርባሽ ነይ
እሺ እኔ ፍቅር ምን ተሰማሽ? ቴንክ ዩ ለስጦታው። ስም በኋላ እንነጋገራለን። ታገኛት መስሎኝ። የሰው ቃኑ እንነጋገራለን ችግር የለው። ወስጆል ይሁን ቀይ መንሰድ። ሰው ገዝታ ይመጣል እኔ ገዝቼ ይመጣል ራሴ። ሰው ለሰው ስጦታ ይላል አንተ ለራስህ ለራስህ ሰርፕራይዝ ገዘው። ምንድነው ግን በጣም ያናደደሽ ነገር? ሁለት ነገሮች ታናደዱሻል መሰለኝ። እንዴ ማየ በጣም ነው የሚያናደው። ይምር በጣም ነው የሚያናደው። ምን አና በጣም ያናደድሽ የትኛው ነው? ከኔ ብር መደበቅክ ግልጸኝነት የሚባል ነገር አለ? እኔ እናንተ ጋር እኔ እስከዛሬ እስከማውቀው ድረስ ይምር ምንም ብር የተደባበቅነው ነገር የለም። ያለህን ነው የምታሳየኝ፣ ያለኝን ነው የማሳየህ። እኔም የሁለታችንም የጋራችንን ገቢንም የየግል ገቢያችንን አንድ ላይ ነው ማኔጅ የምናደርገው አይደለ? እንደዛው ነው ሳለ ጭራሽ ደብቄ ነው በመደበቅማ እኮ ልደብቅ ካልኩ ማርዬ ሀብታም ነው የምሆንብህ። ለሽንኩርት እያልኩኝ የሀምሳ ብሩን 80 ብር እያልኩኝ መደበቅ እኮ አያቅተኝም። ያው የድሮ እናቶች እንደዛ እንደሚደብቁ አውቃለሁ። ስለዚህ ግን የድብብቆች ነገር እኔ አልወድም ታውቃለህ። ያለንን ገንዘብ በጋራ ነው ትዳር ነው። ትዳር ደግሞ ሲባል እንደዚህ ነው። እስከማውቀው ድረስ ያንቺ አንተ የሚባል ብር የለም። የጋራ ነው ሁሉ ነገር፣ የጋራ ነው። አንዳንድ ሰዎች ግን ለችግር ቀን ምናምን ብለው አሁን ባሎች ምናምን የሚያስቀምጡት አለ። ተነጋግረ ነው ሚስት ጋር ተማክረክ ምን ችግር አለው? ለችግር ቀን ነው። ችግር ቀን ማለት አንተም እሷም ሊያጋጥማት ይችላል። ስለዚህ በጋራ ተነጋግረ ለምንድን ነው ለችግር ጊዜ የሚሆነን? አሁን እኔ ጋር ብሬ ለምን አካውንት ውስጥ ለሆነ ጊዜ ሊያረገ ያስፈልገናል ምንለው እኔ ጋር እናደርጋለን። አይ ደግሞ ለዚህ ለዚህ ወጪ የምንለውን ደግሞ ሌላ ውስጥ እናደርጋለን። የየራሳችን ሁሉም የየራሱ ህግ አለው በየቤቱ በየትዳሩ ግን ተነጋግረክ ለአደጋ ጊዜ ብር ግድ ነው። አንድ አካውንት ከፍተው እዛ ውስጥ ማጠራቀም፣ ከዛ በዘለለ ደግሞ ያለው በጋራ። አንዳንዴ ደግሞ አንዱ አጥፊ ሆኖስ የሚያስቸግር ሲሆን እሱ ነገር በጣም ነው የሚያስጠላው። አይ ነው አንዱ በጣም ያጠፋና ትንሽ ብር ቤት ይዞ ይመጣል፣ አንዱ ደግሞ ያለውን ነገር በሙሉ ቤት ውስጥ ያጠፋል። ሁሉም የሁለቱም የየራሳቸው ገቢ ሲኖር ያም በጣም ደስ አይልም። እኔ እንጃ እንዴት እንደሚስተካከል ግን የጋራ ኑሮ እስከተባለ ድረስ ሁሉን ነገር ተነጋግረክ ምንም ነገር ስታደርግ ወጪ ስታወጣ ለግልህም ቢሆን እኛ እንደምናደርገው አሁን ልብስ ስንገዛ ተነጋግረን እኔ እገዛለሁ ለአንተም ትገዛለህ፣ እንደዛ አይደለ? ይህን ያለ ውጪ ግዴታ እኩል መሆን አለበት አለ። ግዴታ አንተ የሚያንድ ሺህ ብር ነው የምገዛው እኔ የሚያንድ ሺህ ብር ነው የምገዛው የሚባል ነገር የለም። ለአንተ የሚያስፈልግህን ነገር ተነጋግረን እንገዛለን፣ ለእኔ የሚያስፈልገኝን ነገር። ትዳር ላይ እንደዛ ነው የማውቀው። እኩል የሆነ እንዴት ነው እኩልነት የሰፈነበት? እኩልነት ሰፈነ ማለት እኩል ብር ወጣ ማለት አይደለም። እና እንደዛ ነው እንጂ ተደብቄ ሰርፕራይዝ አለመሰበሩ ዛሬ ይሄ ስልክ ሆን አንዴ ካሜራውን ላስተካክልና ከዛ በኋላ ቀይን አስመልሳለሁ ማለት ነው። ተመልካቾች ካሜራ አስተካክ የመጣው እስካሁን ግን ምንም ስልኩን እየደበቅሽ አይደለም። ካሜራውን እስካስተካክል አልፈለግሽም መሰለኝ። እኔ ቆንጆ አሁን ስልኬን ታመጣል ሰጠነው አመሰግናለሁ። ሌላ ነው ማለት ነው። እና ምን ትያለሽ? መጨረሻ ቀልለብኝ ግን ወይኔ አቅም ማጣት ወይኔ አትላፋኝም ብለህ ነው እንዲኖርሽ ትፈልጋለሽ? ምን ቢኖረኝ አይከፋኝም። ምን ችግር አለ? ባይኖርሽስ ምንም አይመስለኝም። ስለዚህ ያላችሁ ምን አውቄ ነው ቀልዴ ነው። እሺ እኔ ቆንጆ ከዛሬው ፕሮግራም ምን ተማርሽ? እንዲያውም ማጠቃለያ ሀሳብ ሰጥተሽበታል ብዙ። አዎ አዎ ባሌ እየተጫወተብኝ ነው ያው እኔ አይጫወትብኝም ያው ያዝንልኛል ብዬ ነበር። አንቺ እያስታወቅሽ ነው የምትጮሽብኝ። እኛ ግን በዚህ ቁም ነገር ያለው ነገር አየሽ፣ እያሳኳቸው አዝናንቻቸዋለሁ፣ አስቂያቸዋለሁ። አሳዝነሻቸዋል? አሳዘንኳቸው እንዴ? ቀይ አይደለ? አሁን ደግሞ ቁም ነገር ያለው ምን እንደዛ ማድረግ እነት በጣም ነበር የገረምከኝ። እኔ እንጃ አላውቅም
ጭራሽ ካንተ ያልጠበቅኩት ነገር እኔ እንጃ ታረጋለህ ብዬ ማልጠብቀው ነው ያረከውና በጣም ገርመህ ነበር። እኔ እንጃ አላቀውም እንዴ ልል ነበር። ሶፍት ስገዛውላኩ ደውዬ ነው እኔ ማሪ ሶፍት ለገዛ ነው። አይ እውነት ለመናገር ሁሉ ነገራችን ግልጽ እንደሆነ ስለማቅ ነው የገረምከኝና ምናልባት በቃ ምናልባት ሰርፕራይዝ ለማድረግ ነው ያልከው ነገር ነው በቃ እንዳምን ትንሽ ያረከኝ እንጂ ጭራሽ አታረከው። አሁን ለምሳሌ ሰብ እንትነስ ቢሆን ማሪ ደብቄ ካንቺ ደብቄ ሰርፕራይዝ አድርጌ ላንቺ ብሰጥሽስ አግባብ ነበር? ይሄ ራሱ ቢሆን አግባብ አይደለም። ምክንያቱም ይሄ አሁን ያስፈልገኝ ምን ምንም ማያረግልኝም። ይሄን ሰጣኝ አልሰጣኝ ለኔ ጥቅም የለውም። ለዩቲዩብ ይጠቅመናል ለመስራት ስራ እንጂ አሁን ሌላ ለኔ አስፈላጊ ነገር ስላልሆነ ያናጠኛል። ይሄ ሁላ ነገር ይያልን ያለ ነው። በነገራችን ላይ በአሁን ሰዓት ያስቀደም ነው በጣም አንገብጋቢ ጉዳይ ስላለ ነው ያን ነገር ለመውላት እየሮጥን ስለሆነ ነው አይደለ? እኮ እንደዛ ነው ማለት አሁን ለሚያስፈልገ ነገር ምንድነው ነው እና ለሞላ ብሎን ራስ በጣም እየታገልን በቃ እግዚአብሔር ይረዳን እየሞላ እንደ ምንም ከዛም እያረግን እያገላበጥን እያረግን ያለ ነውና ከዛ አንፃር ነው አሁን ይሄ ነገር ያስፈልገን የሚያስፈልገን ያንን ነገር ከዳር ማድረስ ነው የሚለውን ነገር አሁን ላይ ባለን ነገር መወጣት እንችላለን ነው ሁሉን ነገር ሲያስፈልገን። እኔ ይሄን ነገር አገኘው ማለት ለኔ ደስተኛ ነው፣ ግን አሁን ላይ የሚያስፈልገኝ ነገር ይሄ አይደለም ነው ግዴታ። አሁን ላይ እንዴት ነው አስቸኳይ ነገር ግዴታ መፈጸም አለበት እና እሱን እናስቀድመው ነው እንጂ እኔ አንተስ ይሄን ስልክ ያስክልኝ ምንም ስብትብት ይዝልኝ እኔ ደስታዬ እኮ ነው። እንደዚህ ያርጌ ማሪ አምሮኝ እኮ ነው እንደዚህ ያረጉ መስታወት ጋር እንደዚህ ፎቶ መነሳት እንደዚህ ሶስቱ ያሳይ ፎቶ መነሳት ፈልክ ነው። ችግር የለውም ይሄ አራት ነው አየህ ይሄ ብዙ ነው ይሄኛው አፕል እዚህ ጋር ተነከሰ ለጥፍልሃለሁ በቃ እንዲህ ብለህ ትነሳለህ። ስለዚህ እንግዲህ ዛሬ ፕሮግራም ይሄን ይመስል ነበር። ስለ እውነት የኔ ሚስት አኩርተሽኛል፣ ክፉ ቃል ካፍሽ አልወጣም እና ጥሩ መልእክት ምን ያስተላለፍሽው እንደጠበኩሽ ስላገኘሁሽ ደስ ብሎኛል። ወድሻለሁ። እኔም ወዳለሁ። ተመልካቾችም በጣም እናመሰግናለን አብራችሁ ስለቆያችሁም። በቀጣይ በሌሎች ፕሮግራሞች የምንገናኝ ይሆናል። ምናልባት አዲስ ዜማ የዩቲዩብ ቻናል ሰብስክራይብ አድርጋችሁ አዲስ እናቃለን ሰብስክራይብ አድርጋችሁ እየገባችሁ ሰብስክራይብ አድርጉ። ኮሜንት ላይ እናስቀምጥላችኋለን። እንወዳችኋለን፣ እናከብራችኋለን። በቀጣይ እስክንገናኝ ቸር ሰንብቱ። ኢትዮጵያ ለዘላለም ትኖር። አሜን አሜን።